ቀጥሎ በሁለተኛ ደረጃ ምንድን ነው ዲጂታል ማርኬቲንግ ራሱ የሚለውን ነገር እኔ ዲጂታል ማርኬቲንግ ማለት ኦንላይን ማርኬቲንግ ነው። ኦንላይን ላይ ማገበያየት ወይንም ኦንላይን ላይ ማስተዋወቅ ብለን መያዝ እንችላለን። ግን ምንን በመጠቀም? ኤሌክትሮኒክ ዲቫይሶችን በመጠቀም። እነዚህ ኤሌክትሮኒክ ዲቫይሶች ደግሞ ታብሌት ሊሆን ይችላል፣ ሞባይል ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ ዌብ ሰርቾችን ሊሆን ይችላል፣ ጉግል እንደሚደረገው ማለት ነው። በተለያየ መልኩ እነዚህ ደግሞ ከተለያየ ሊሆን ይችላል ማለት ነው። ስለዚህ ዌብ ሰርች ማርኬቲንግ አለ እዚህ ውስጥ፣ ኢሜይል ማርኬቲንግ ኢሜይሎችን በመላክ፣ ሶሻል ሚዲያ ማርኬቲንግ በፌስቡክ በትዊተር በሊንክዲን የምናስተዋውቀው አይነት። ስለዚህ ኢንተርኔትን በመጠቀም ማርኬቲንግ መስራት ብለን ልናየው እንችላለን ማለት ነው። ስለዚህ ከዛ ውስጥም ደግሞ ከዛም ያልፍና ደግሞ ሞባይል ማርኬቲንግ፣ ሞባይል አሁን በቴሌግራም እየመጣ ነው። ስለዚህ በቴሌግራምም ማስተዋወቅ ሊሆን ይችላል፣ በኤስኤምኤስ ማስተዋወቅ ሊሆን ይችላል፣ በጣም የተለመደው። ስለዚህ እንደዚህ አይነት ነገር እየበዛ ነው አሁን የመጣው ማለት ነው። ይሄ ደግሞ ከትንሽ ጊዜ በኋላ ትሬዲሽናል ማርኬቲንግ ቶታሊ እየጠፋ የፕሪንት ማርኬቲንግ እየጠፋ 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 የመምጣቱ እድል እጅግ ሰፊ ነው ማለት ነው። ስለዚህ እዚህ ላይ በደንብ ሊሰራበት ይገባል።